ከአንድ እውነተኛ ኢትዮጵያዊ ሀገር ወዳድ መሆኑን ከጠቅላይ ሚኒስትራችን ዶክተር አብይ ተምረንበታል። እዚህ 4 ሰዓት ምናምን ላይ እኔ እንዳየው ሰርፕራይዝ ነው የሆንኩት። ይህን ያህል ሀገር ወዳድ መንግስት እንዳለንና ሀገር ስትኖር ሁላችንም እንኖራለን። ሶ ኢትዮጵያ የምትባል ሀገር ካለች እኛ እንኖራለን። ያ ሉዓላዊት ሀገር ከፈረሰች በኋላ ምንም አይነት ሁላችንም ሴትል ሆነን መኖር አንችልም። ሶ መኖር ያንን ማንችል ከሆነ ብቸኛው አማራጭ ወይ በኢትዮጵያዊነት መሞት ነው። ኢትዮጵያ ወይ ተከብራ እንድትቆይ መታገል ነው። አብይ ለኛ ለወጣቱም ለእናቶችም የቆመ መሪ ነው። አንድ እግዚአብሔር ነው የሰጠው ለኢትዮጵያ የሰጠው እግዚአብሔር ነው። ግን እሱ ውጊያ ሲገባ እኛም እግዚአብሔርን እየጸለይን እሱ የገባውን እኛም ውጊያ እሱ የገባውን አይተናል። የሀገር መሪ ከዚህ በፊት ማን ገባ? ለእኛ አብይ ደሙን ራሱን ሰውቶ ስለሰጠ የእኛ መንግስት ሜዳ ከገባ እኛም ምን አስቀመጠ? ወኔ ነው የተሰማኝ። ለምን እንዲህ አይነት መሪም አለ? ከአጼ ዮሐንስ ከአጼ ቴዎድሮስ ከምኒልክ ቀጥሎ እንዲህ አይነት ጀግና መሪ አለ እንደ የሚል ስሜት ነው የተሰማኝ። ማንም ኢትዮጵያዊ በታሪክ መዝገብ በእንዲህ አይነት ምዕራፍ ለማለፍ የሚፈልግ ሰው በወኔ መነሳሳት እንዳለበት ነው የተሰማኝ። እንደሱ አይነት መሪ አይገኝም። ከእግዚአብሔር በታች ለኛ የሀገር መሪያችን ነው፣ አባታችን ነው፣ ወንድማችን ነው። ለኢትዮጵያ ሀገራችን ራስን አሳልፎ መስጠት ክቡር ነው ያሉት አስተያየት ሰጪዎቹ በታሪካችን እንዲህ አይነት እድል ካገኙ ጥቂት መሪዎች መካከል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አንዱ በመሆናቸው ሁሌም ከጎናቸው በመሰለፍና አስፈላጊውን ዋጋ በመክፈል ታሪካችንን ትውልድ በማይረሳው መዝገብ ላይ በደማቁ ለመጻፍ ዝግጁ ነን ብለዋል። እውነት ነው የሚለው እንደው ወጣት ዛሬም ነገም ምንም ሳይሉ ቢወጡ ደስ ይለኛል። እኔ አሁን ዛሬም ቢሄድ በጣም ደስተኛ ነኝ። ማንኛውም ወጣት የሆነ አካል በዚህ ሰዓት ላይ ከመዘመት ብቸኛው አማራጭ ሌላ ነገር አለ ብዬ አላስብ። ምክንያቱም መንግስት የሚባለው ነገር በጣም ሲግኒፊካንት ነው። መንግስት ሲኖር ነው ሀገር የምትባለው ነገር ተረጋግታ መኖር የሚችለው። እኛም ከጠቅላይ ሚኒስትራችን ጎን ሆነን ወደ ግንባር መዘመት ነው ያለው ብቸኛ አማራጭ። በዚህ ሰዓት ላይ እዚህ መቆየት ምንም አይነት ነገር አካባቢዎችን ብቻ እንጠብቃለን የሚባለው ነገር አይሰራም። በዚህ ሰዓት ላይ ወደ ግንባር ሁላችንም መዘመት ነው። እኛ ልጆቻችን ጎን ነን፣ ከአብይ ጎን ነን። እኛ ያለውን ስንቅ ሁሉ ይዘን እንሄዳለን። ለምን ከኋላ ስንቅ ማቀበልም እንችላለን። እስከ ድንበር ድረስ መሄድ አለብን። ለምን አገር ስትወረር የት ለመቀመጥ ነው? እናሸንፋለን። ከአብይ ጎን ነን። ለምን የኢትዮጵያ እግዚአብሔር ለኢትዮጵያ አላት። መቼም ኢትዮጵያ እግዚአብሔር ነው የሚጸልየው። ለእግዚአብሔር ሀደራውን ሰጥተናል። እኛም ራሳችን ሰውተን እንሰጣለን፣ እንወጣለን። ከእሱ ጋር ከአብይ ጋር ጎን ሆነን እንፋለማለን።